አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ እዛ አማራ በየቦታው የሞተ አብይ ስለመናፈሻ ያወራል። ዘር ማጥራት ይሄ ኢተኒን ክሌንዚንግ አይደለም። ይሄ ዘር አማራን ለይቶ መግደል ምን ማለት? አማራ ሲገደል ጸጥ ብሎ ማየት ምን ማለት? ምን በሰላም ረፍ። እኔ በበኩሌ ሞት አለልም አረፈ እንጂም ሞት ላይ ቀር እንዲህ የልብን ተናግሮ እውነትን መስክሮ ሐቅን ሰብኮ መሞት መታደል ነው። ያውም እንደኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ባቱን ከፍ ብሎ አንገቱን እንደሚቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀረጽ ታሪክ እያስቀረጸ እንደ ሐዋርያትና ሰማዕታት እውነቱን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ አቦ፣ ይሄ ወንድም ሞት አይባልም አረፈ እንጂም። አማራ ነኝ ምርጥ ወለየ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው ተመርጠው ባልተወለዱበት ብሔራቸው ይገደላሉ? የሀገሪቱን መሪ ጭካኔ ሰው እየሞተ ጺሙን ኦ ተቆርጦ የሚያምር ሱፉን ለብሶም ሰው ሲጨፈጭፍ ቅጠል እንደተበጠሰ እንኳን የማይሰማው ለምንድን ነው ብሎ ነው በግልጽ የጠየቀው። እና አሁን ይሄ ሰው ቢሞት እንዴት ሞተ ይባላል? ቀኑ ደርሶ ቢያርፍ እንኳ ሞት አይባልም። በዚህ ልጅ ሰይፉ ፋንታሁንን ጨምሮ ኢቢኤስ ቲቪ ብዙ ዩቲዩበሮች አለመጠየቅ እያደረጉ ሲሸቅሉበት ኑረዋል። ብዙ የፊልም ካምፓኒዎች ፊልም አሰርተውታል። ልጁ ታሞ ሆስፒታል ሲሄድ ግን ብቻውን ነበር አሉ። ሆስፒታል ገብቶም ብቻውን ሞታሉ። ዛሬ ግን ከሞተ በኋላ ያዞን ባያነባ ይሄ የማህበራዊ ሚዲያ ዓለም በለቅሶ ኢሞጂ ተጥለቀለቀ። አሁንማ ሰዎችን ባጣው ማልቀስ ሲያቅታቸው አልቃሻ ኢሞጂ ቀጥረው ሲያለቅሱ ይውላሉ። የዚህ ደፋር ልጅ አስኮሬን አሁን ክብር ያገኛል። በብቸኝነቱ ጊዜ አብረውት ያልቆሙ ሁሉ ታሙ ያልጠየቁት በሙሉ የቀብር አስፈጻሚ ኮሚቴ ለመሆን ጋዜጣዊ መግለጫ ለመስጠት ስለ ልጁ ለመመስከር ጥቁር መነጽራቸውን ሰክተው ይገለጣሉ። ሞት ላይ ቀር ከሞቱስ እንደዚህ ልጅ ሐቅን ተናግሮ መሞት ነው። በሰላም ረፍ ወንድም ዓለም።